አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ባላችሁበት ሰላምና ጤና እመኝላችኋለሁ ሀባይቢ። ዛሬ እንግዲህ አንድ ቪዲዮ ይዤላችሁ ብቅ ብያለሁ። ከነሰፊያ ከሙሳ ከነሲባ ጋር አብረን የተቀረጽነው ቪዲዮ ነው። ምን ነው ጠፉ እያላችሁ እየጠየቃችሁ ነበር። ከነሱ ጋር አብረን የተቀረጽነው ቪዲዮ አለ። አክስታቸው ወልዳ እሷ ልንዘይራ ስንሄድ የተቀረጽነው ቪዲዮ ነው። እሱን ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱን። አሁን እንሻላ በቀጥታ ወደ ቪዲዮ እንሄዳለን። ተከታተሉ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ባላችሁበት ሰላምና ጤና እመኝላችኋለሁ። እኔ ሙባረክ። ዛሬ እንግዲህ ከኑሰይባና ከሰፊያ ጋር ከሙሳ ጋር አብረን ማይ ዛሬ የት ነው የምንሄደው? ሰፊያ ጁዲቤ ጁዲ ምንሽ ናት? ያክስትሽ ልጅ ናት። ስለዚህ የሰፊያ አክስቷ አዲስ ቤቢ አምጥታለች እና እሷ እንዘይራት እንሄዳለን። ማዒዳ ነው ስሙ፣ አዲስ የተወለደችው ማዒዳ። እንደ ሱረት ልማ አንቺ ሁሌ በቃ ኩፍየን እየወለች አሁን ቪዲዮ የተቀረጽን ነው። እንደዚህ ይደረጋል እንዴ? ሁሌ እንደዚህ ነው የምታ ሁሌ ኩፍየን እንዲህ ሰው መላጣይ ላይ ትፈልጊያለሽ? እንደዚህ አይሆንም። እዚህ አሁንም እዚህ ተመልከች፣ እዚህ ቪዲዮ ተመልካች፣ እዚህ ነው የሚያዩሽ እኮ። እኔና አንቺ እኔን ነው የምትይኝ። እዚህ ተመልከች። እቺ ኑሰይባ ትባላለች። እንግዲህ ኑሰይባ ሰላም አለይኩም በይ። ሰላም አለይኩም ኑሰይባ። ሃሎ በይ። ሃሎ በይ። ሃሎ ሃሎ። ሰላም አለይኩም። ሰላም አለይኩም። እና ዛሬ እንግዲህ ወደዛ ልንሄድ ተዘጋጅተን እንዳያችሁ አምሮብናል። እንግዲህ ዝንጥ ብለናል። ሁሌም አዲስ ልብስ ነው የምትለው። ልብስ አዲስ ልብስ ነው የገዛችሁ ይላል። ማነው ማማ የገዛችላችሁ? ማሻአላ። አንቺስ ማን ይገዛ? እሺ እሺ፣ ቆይ አንቺስ ማን ይገዛልሽ ልብስሽ? ማን ይገዛልሽ? ማማ ማማ በይ። ማማ ማማ በይ። እስኪ ፓፓ ፓፓ አሁን ቸላይ። እሺ ፓፓ በይ። ፓፓ ቆይ፣ ሙሳ ይታይ፣ ሙሳ ይታይ፣ ሙሳ እንደዚህ። እስኪ ማማ በይ። ማማ ፓፓ ፓፓ። ያ ሰፊያ እያያ ሙሳ ያያ ሙሳ ሙሳ ሙሳ። አላህ አላህ አላሁ አክበር አላሁ አክበር በይ። አላሁ አክበር ሰለላሁ ዐለይሂ ወሰለም። ማን ረቡክ? ረቢ ረቢ አላህ። ማን ረሱል? ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም። ሰለላሁ ወሰለም። ማዲኑክ? ሙስሊም። ጎብስ ነሲባ። ማዲኑኪ ማዲኑኪ ታውቂያለሽ ትንሽ? እና ወደዛ ልንሄድ እየተዘጋጀን ነው፣ ወደዛ ልንጓዝ ነው። እና እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልብን። ብቅ ብቅ እያለን እንሻላ አንዳንዴ እንደዚህ በቀጥታ መስመር ብቅ ብለን ለእናንተ እንደዚህ አንዳንድ ቪዲዮዎች እናሳልፍላችኋለን። እናንተ ቪዲዮችንን ምንድን ነው ላይክ፣ ሼር፣ ኮሜንት አትርሱ። ላይ እንደነገርኳችሁ የሰፊያ አክስቷ አዲስ ቤቢ አምጥታለች እና እሷን ልንዘይራት መተን ነው። እሷም ስማ ማን ነው ስማ? ማዒዳ። እንደ ስለትን ማዒዳ ነው። ሰፊያ ደግሞ ለእሷ ስጦታ አምጥታለታለች። ስጦታ የታለ? እዚህ ጋር። እስኪ ስጦታ ምን አመጣሽላት? አሳየን እስኪ ወርትሽ። ስጦታ ምን መቶላታል ለማዒዳ? እስኪ ዋው፣ ልብስ ነው የተመጣላት። እንግዲህ ይህን የሚመስል ልብስ ነሲባ ማ እንደዚህ አይነት እንደዚህ የሚመስል ልብስ ተገዝቶልሻል ማዒዳ ላንቺ። እና እንኳን ከኛው ጋር በሰላም ተቀላቀልሽ፣ እኛ ወደ ፋሚሊያችን እንኳን በሰላም መጣሽ ብለንሻል ማዒዳ። አንቺም ነገ አድገሽ ኢድ ከኛ ጋር ትነሳለች፣ ቪዲዮ ቁርአን ትቀራለች፣ ጥያቄ ጠይቃታለን። እስከዛ ድረስ ኢድ ድረስ አምስት ትልቅ ትሆናለች። ስለዚህ ምን እናታለን? እንኳን ከኛ ጋር ተቀላቀልሽ በሏት እንጂ ሄዝሽ ብልኮ ምን በሏት?
ያው ሃርሰሽ ብልኩም ማለት ያው በጀርመንኛ በአማርኛ ሲተረጎም እንኳን ወደኛ በሰላም መጣሽ ተቀላቀልሽ በሰባችን ሆናለች ማይዳ እና ዛሬ እሷን ለመዘየር መተን ነው በጣም በጣም ልጅ ናት እስኪ ካሜራው ጠጋ አርግና አንሳት እንግዲህ አሁን ተኝታለች ገና አምስት ቀን ሆኖ ገና ስለዚህ አሁን ያው ድካም ላይ ናት ፍላይት ኢንሻአላ በሚከተለው ደሞ ተለቀሰ ቢዝናት እንመጣለን እና የዛሬ ፕሮግራማችን ይሄን መስል ነበር በተረፈ እንደተለመደ ኮሜንት አትስሩ ባይ ባይ ቻው